ሰላም ጤና ይስጥልኝ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለአይነት የሚሆን በጣም ቆንጆና ፈጣን የድንች ጥብስ ወጥ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሁለት መካከለኛ ሳይዝ ያለው ቀይ ሽንኩርት ከትፌ አዘጋጅቻለሁ። ድስት ውስጥ አስገባና በራስ ውሃ በስለዋለሁ። ሽንኩርቱን በራስ ውሃ አቁላልቻለሁ። አንድ ሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገብቼ ትንሽ አቁላላቸዋለሁ። አንድ ሻይ ማንኪያ የቲማቲም ፔስት አስገባለሁ። የቲማቲም ፔስቱን ልክ እንደዚህ ከነጭ ሽንኩርትና ሽንኩርቱ ጋር አብራችሁ ስታቁላሉት ልዩ ጣዕም ነው የሚኖረው። በዛ ላይ ቲማቲም የማይልም። እንዳይቃጠልብኝ እሳቱን ቀነስ አድርጌ በደንብ አቁላልቻለሁ። ዘይት አስገባና ከዘይቱ ጋር ደግሞ አንድ ላይ አቁላላቻለሁ። አንድ የቆርቆሮ ቲማቲም አስገባለሁ። የቆርቆሮ ቲማቲሙን ካልፈለጋችሁት ፍራሹን ቲማቲም አነሳነስ አድርጋችሁ ከትፋችሁ ወይም ፈጭታችሁ አስገብታችሁ መስራትም ይቻላል። ቲማቲሙን በደንብ አቁላልቻለሁ። ቁሊቱ ቆንጆ ሽታ ነው ያለው። ቀደም ብዬ ድንች ለጬ በዚህ መልኩ ተለቅ ተለቅ አድርጌ ከትፌና አጥቤ አዘጋጅቻለሁ። ድንቾቹን አስገብቼ ከቁሊቱ ጋር አብሬ ያቁላለሁ፣ አበስለዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። በቂ ነው ያልኩትን ጨው አስገባለሁ። ግማሽ የሻይ ማንኪያ ሌመን ፔፐር አድርጋለሁ። ደረቅ የጦስኝ ቅጠል ትንሽ አስገባለሁ። ቅመሞቹን እናንተ የመረጣችሁትን አስገቡት። የድንች ጥብስ ወጡ መረቅ እንዲኖረው ከፈለጋችሁ እዚህ ጋር በቂ ነው የምትሉትን ውሃ ከልሳችሁ አብስሉት። ቆንጆ ሆኖ ተቆላልቷል። ስቲም ሆኖ እንዲበስል እሳቱን ቀንስ አድርጌና ከድኛ አበስለዋለሁ። የድንች ጥብስ ወጡ ቆንጆ ሆኖ ጥብስ ተደርጎ በስሏል። ከላይ ቃሪያ ሰንጠቅ ሰንጠቅ አድርጌ አዘጋጅቻለሁ። ቃሪያውን አስገባና ከእሳት አውጣዋለሁ። በጣም ቆንጆ የድንች ጥብስ ወጥ አሰራር ነው። ሰርታችሁ ሞክሩት። አንዴ ከሰራችሁት ደጋግማችሁ ነው የምትሰሩት። እመኑኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑ።